ወጣቶች ምክንያታዊ በመሆን የሀገር ሰላም እንዲጠበቅ የበኩላቸውን ኃላፊነት መወጣት እንዳለባቸው ተገለጸ። አድዋን ለዘላቂ ሰላምና ለጠንካራ ሀገረ መንግስት ግንባታ በሚል መሪ ሐሳብ የወጣቶች ኮንፈረንስ በደሴ ከተማ ተካሂዷል። ደጀን አምባቸው በዚህ ጉዳይ ላይ ተጨማሪ ዘገባ አለው። አድዋን ለዘላቂ ሰላምና ለጠንካራ ሀገረ መንግስት ግንባታ በሚል መሪ ሐሳብ የወጣቶች ኮንፈረንስ በደሴ ከተማ ተካሂዷል። ከሁሉም ክፍለ ከተሞች የተውጣጡ ወጣቶች በተሳተፉበት ኮንፈረንስ 128ኛው የአድዋ ድል በዓል ታስቧል። ለጥቁር ህዝቦች የድል ጮራ የፈነጠቀው የአድዋ ድል ኢትዮጵያውያን በአንድነት በመተባበርና ባልበገር ባይነት መንፈስ የተዋደቁበት እንደነበረም ተወስቷል። አድዋ ሲነሳ አልሸነፍ ባይነትና ከምንም በፊት ለሀገር ቅድሚያ መስጠትን እናስታውስበታለን ነው ያሉት አሚኮ ያነጋገራቸው ወጣቶች። እኔ አእምሮ ውስጥ የሚመጣው ነጻነት ነው። ኮራ ብለን በመልካችን ሳናፍር ከሌሎች ጋር እኩል ቁመን እንድንናገር ያደረገን ታሪክ ነው። ትልቅ ታሪክ ነው። ከሌሎች ታሪኮቻችን ደግሞ የበለጠ ታሪክ ነው ብዬ አስባለሁ እና ነጻነቴን ኩራት ይሰማኛል። ወደኋላ ተመልሰን ዘመን የሚሻገር ታሪክ መስራት የሚችል ትውልድ የተፈጠረበት ጊዜ እንደሆነ አድዋ ሲመጣ ማሰብ ይቻላል እና በዘመኑ የነበሩ ሰዎች በጀግንነት በኩራት በአልሸነፍ ባይነት የነበረባቸውን ወይም ሊገፋቸው ሊያስራቸው ሊገዛቸው የነበረውን አካል ወይም የጣሊያን ጦር እንዲሸነፍ የበኩላቸውን አስተዋጽኦ ያደረጉበት ትልቅ በዓል ስለሆነ አድዋ በራሱ ድል ነው። ሁልጊዜ አሸናፊነት፣ ኩራት፣ ነጻነት ነው የሚታወሰው። ዛሬም በየተሰማራንበት የሙያ ዘርፍ የራሳችንን ታሪክ አስቀምጠን ማለፍ አለብን ሲሉ ወጣቶቹ ተናግረዋል። የሚጠበቅብን እንደ ወጣት የራሳችንን አድዋ ሰርተን ብናልፍ በተሰማራንበት በተማርንበት ሙያ ሊሆን ይችላል፣ በሀሳብም ሊሆን ይችላል። ሁላችንም ባለን አቅም ባለን ችሎታ በስራችን መዋጋት አለብን። ግዴታ እንትን ይሄ ጦር ምናምን ነገር መያዝ አለብን ብዬ አላስብም። ከትናንት ልንወስደው የሚገባውን ነገር ምንድን ነው የሚለውን ነገር የአንድነት መንፈሳቸውን በወቅቱ የነበራቸውን ጀግንነት፣ ሀገራዊ ፍቅር፣ መተባበር ቅንጅታቸውን የነበረውን መንፈስ ወደ ውስጡ አስገብቶ ታሪክ ሰሪ ለመሆን የሚያስችለውን ነገር የሚያገኝበት በዓል ስለሆነ ሊማር የሚገባው ይሄ ነው ብዬ አስባለሁ። ወጣቶች ምክንያታዊ በመሆን የሀገር ሰላም እንዲጠበቅ የበኩላቸውን መወጣት እንዳለባቸውም ጠቁመዋል። መንግስት የስራ እድል በመፍጠር የወጣቶችን ኢኮኖሚያዊ ተጠቃሚነት ሊያረጋግጥ እንደሚገባም በውይይቱ ተነስቷል። የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰይድ አራጋው ወጣቱ ትውልድ ከአድዋ ድል ታሪክ መደማመጥንና አንድነትን በመውሰድ ሀገር ላይ ያለውን ችግር በጋራ መወጣት ይገባል ነው ያሉት። ያንን ማሸነፍ የቻልንበት ትልቁ በአንድነት ነው፣ በመደመር እሳቤ ነው፣ አብሮነት ስለነበረ ነው፣ መደማመጥ ስለነበረ ነው። ስለዚህ አሁን ያለው ትውልድም አጠቃላይ ክልላችን ላይ ሀገራችን ላይ እዛም እዚህ እየገጠጠሙ ያሉ ችግሮችን ለመፍታት መደማመጥ መቻል አለብን፣ በአብሮነት መቆም መቻል አለብን፣ በአንድነት መቆም መቻል አለብን። አገር ሊያድግ የሚችለው በዚህ መንገድ ነው የሚል ወጣቱ ትውልድ ከአድዋ ድል የሚወስዳቸው እሴቶችና የሚማረው ነገሮች ምንድናቸው የሚለውን ነገር በትልቁ ለማስገንዘብ ነው ማለት ነው። የክልሉ ወጣቶችና ስፖርት ቢሮ ምክትል ኃላፊ ተሾመ ፈንታው ወጣቶች ከአድዋ ድል የአባቶችን የአንድነትና ለሀገር የከፈሉትን መስዋዕትነት በመውረስ ለሀገረ መንግስት ግንባታ የበኩላቸውን መወጣት አለባቸው ብለዋል። የሀገረ መንግስት ግንባታ በዋናነት የሚያተኩረው በተለይ ጠንካራ ተቋማት እንዲኖሩ የማድረግ ስራ ነው። ጠንካራ የሆኑ የፍትህ ተቋማት፣ ጠንካራ የሆኑ የመልካም አስተዳደር ተቋማት፣ ጠንካራ የሆኑ የኢኮኖሚ ተቋማት ሀገር ላይ ተገንብተው ማህበረሰቡን እንዲያገለግሉ የማድረግ ስራ ላይ በስፋት የሚጠይቅ ከመሆኑ ጋር ተያይዞ ለእነዚህ ተቋማት ህልውናና የተጠናከረ ይዘት እንዲኖራቸው በማድረግ ረገድ የሚሰራው ስራ የአሁኑን ወጣት የሚጠይቁ ናቸው። ስለዚህ ከዘላቂ ሰላም እናምጣ ካል እነዚህ ተቋማት ላይ ጠንካራ የሆነ ስራ፣ ፍትህ ተቋማት ላይ ጠንካራ የሆነ ስራ እና የዲሞክራሲ ተቋማት ላይ ጠንካራ የሆነ ስራ የመስራት ስራ ያስፈልጋል። ለዚህም ለሀገረ መንግስት ግንባታ ወጣቶች የራሳቸውን አሻራ ማሳረፍ አለባቸው የሚል ምክክር ነው የተደረገ። የወጣቶች ጥያቄ የሚመለሰው ሀገር ሰላም ስትሆን ነው ያሉት ምክትል ቢሮ ኃላፊው፣ የወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የተለያዩ ስራዎች እየተከናወኑ መሆናቸውንም ተናግረዋል።